how you been yo ጊዜ የለንም let's jump right in okay number 1 ለምሳሌ በአማርኛችን በረንዳ እንላለና በረንዳ okay ከበሩ ውጪ ያለው ክፍል ማለት ነው በረንዳ በእንግሊዝኛ ምን ይባላል veranda በጣም ቀረብ ይላል ትንሽዬ ማስተካከያ ነው የምታረጉት እሺ ትንሽዬ ማስተካከያ ብቻ ነው የምታረጉት it is called veranda ይሄው veranda በረንዳ በማለት ፈንታ ወይንም በረንዳ በማለት ፈንታ ምን ትላላችሁ veranda አንዳንዴ porch የሚሉታ veranda ትላላችሁ ማለት ነው veranda number 2 fridge በአማርኛ fridge ታውቃላችሁ fridge ማቀዝቀዣ ማለት ነው ማቀዝቀዣ ማለት ነው fridge በእንግሊዝኛ ምን ነው የምንለው fridge refrigerator የሚባላል so fridge okay number 3 ሶስተኛው macchiato for some of you who knows this drink might be your favorite so macchiato ምንለው በእንግሊዝኛ ያውን okay as you can see here ምንለው ምንለው macchiato or macchiato ይላል since consonant letter T appears in between two vowel letters A and O then it's gonna be okay redeswa smooth D የሆነ ድምጽ ይኖረዋል macchiato so አንድ አይነት ትርጉም ነው ያላችሁ macchiato is kind of the same so በአማርኛም እንግሊዝኛም አንድ አይነት መጠሪያ ያላቸው 15 ቃላት ተናግራችኋለሁ okay number 4 ማሳጅ ምንለው ታውቃላችሁ ማሳጅ በእንግሊዝኛ ምን እንላለን ማሳጅ ይሄው ማሳጅ እቺን ጂን ኦኬ ጂኢ በማለት ቢያልቅም ኦኬ የዥ ድምጽ ይኖረዋል ዥ ኦኬ የዥ ድምጽ ይኖረዋል so ማሳጅ ምንለው በአማርኛ በእንግሊዝኛ ምን ይሆናል ማሳጅ አንዳንዴ ማሳጅ የሚል ድምጽም አለው ጂ ብሎ የሚያልቃል at some occasions but massage excellent okay number 5 ጋራዥ ቤት ታውቃላችሁ መኪና የሚቆምበት አንዳንድ ማይነር የሆኑ ሜንቴናንስ አክቲቪቲስ የሚካሄድበት ማለት ነው so ምን እንላለን ጋራዥ ብለን በአማርኛ የምንጠራው በእንግሊዝኛ ምን ይሆናል garage ይሄው garage sometimes it is also pronounced as well garage ጅ ብሎም ሊያልቅ ይችላል at some situations so just vocabulary list ላይ ማስገባት ብቻ ነው አማርኛ ከቻላችሁ በእንግሊዝኛ is easier it's not difficult excellent so ቢሮ ባለፈው ነግሬያችኋለሁ መሰለኝ ቢሮ ምን ይሆናል just ቢሮ እዚህ ጋር vowel letters ስለተደረደሩ ቡሪያው ምናምን አንለል now gonna say that just ቢሮ easier man here we go ቢሮ በእንግሊዝኛ ቢሮ number 7 okay ሾፌር አይደል መኪና ሾፌር ምን ይባላል በእንግሊዝኛ ሾፌር በእንግሊዝኛ ሾፌር here we go ሾፌር ትንሽዬ ዲፈረንስ ነው ያለችው apart from minor adjustment there's nothing different here it's almost identical okay ሾፌር ብለን የምንጠራው ምን ያህል እዚህ ጋር ሾፌር እንላለን ማለት ነው ሾፌር as you can see here ሾፌር okay number 8 ጀሪካን ምን ይሆናል ምንም ልዩነት የለውም ይሄ almost በአማርኛ ጀሪካን የምንለው በእንግሊዝኛው ጀሪካን no difference excellent okay number 9 ማሽን ለምሳሌ የልብስ ማጠቢያ ማሽን ሊሆን ይችላል okay ዳቦ መጋገሪያ ማሽን ሊሆን ይችላል ማሽን በእንግሊዝኛ ምንድነው machine ምንድነው ልዩነቱ ከዚህኛው እዚህ ጋር አራተኛዋ ማናት ማሽን እዚህ ጋር machine ኤምን ኤ ቢከተለውም አራተኛዋ ማ አይደለችም በዚህ ሴናሪዮ ግዕዟ የመጀመሪያዋ ነች ኦኬ ሶ machine machine excellent so ማሽን ብለን በአማርኛ ምን ነው በእንግሊዝኛ ምን ይሆናል machine ትንሽ pronunciation adjustment ነው የምታደርገው let's proceed extra so number 10 ደን ብለን የምንለው ይሄ ጫካ ማለት ነው በአማርኛ ደን በእንግሊዝኛ ምን ይባላል ደን no difference እዚህ ጋር ደን ብለን ምን የምናጠብቃትን እዚህ ጋር ላላ ብቻ ማድረግ ነው እንግሊዝኛው ደን excellent ደን so number 11 zigzag zigzag ምንድን ነው የሚባለው በእንግሊዝኛ perfectly identical zigzag no difference okay line number 2 wig come on ስለዚህ wig በአማርኛችን ይሄ ዊግ ብለን የምንለው አለ ሲንቴቲክ ሄር ብለን የምንለው በእንግሊዝኛ ምን ይባላል ዊግ
wig, no difference, okay? Wig. Have you been enjoying so far? If that is the case, smash that subscribe button. Hit that subscribe button. Number 13, pajama. በአማርኛችን ፒጃማ ብለን የምንለው በእንግሊዝኛ ምን ይሆናል? The same, pajama. It's almost identical. ይሄ ፒጃማ ብለን እቺ ረዘም ያደረግናትን አራተኛዋን ማን ኦኬ ወደ መ የመጀመሪያው ግዕዟ መ ማድረግ ብቻ ነው። You know what I mean? That's beautiful. So ፒጃማ ትንሽ የአጀስትመንት ተደርጎ ምን ይሆናል? ፒጃማ. ኦኬ ፒጃማ. It's almost identical. በጣም ቀላሉ። Number 14, ትሪ ታውቃለህ? ምግብ የምንበላበት ሰፋ ያለ ሳህን ማለት ነው። ትሪ ምግብ ወይም ማዕድ የሚቀርብበት እቃ ማለት ነው። በአማርኛችን ትሪ የምንለው በእንግሊዝኛ ምን ይባላል? ትሬይ። ትንሽዬ ማሻሻያ ነው የምናደርገው። ትንሽ ለየት ትላለች። ትሪ የሚለውን ትሬይ ማለት ትሪ by the way የእንግሊዝኛ 3 ቁጥርም ትሪ ነው የሚባለው። ትሪ የአማርኛው ምግብ የምንበላበት ትሪ እና የእንግሊዝኛው 3 ቁጥር 1 2 3 አንድ አይነት ነው። ስሪ አንልም። ስሪ በርተታሽ ስሪ በደንብ ቮካብላሪ ላይ ስሪ። ኦኬ ቮካብላሪ ላይ በደንብ ስሪ። ፕሮናንሲዬሽን ላይ ስሪ በደንብ ወጥተሽ። ግን 3 ቁጥር ስሪ አንልም። ትሪ ኤክሰለንት። የአማርኛው ትሪ በእንግሊዝኛ ምን ይሆናል? ትሬይ ይሆናል ማለት ነው። so the last one and the last word 15 ኩንታል። አንድ ኩንታል 100 ኪሎ ግራም ነው አይደል? ከሱ ጋር እኩል የምናደርገው ኩንታል በእንግሊዝኛ ምን ይሆናል? ኩንታል። እዚህ ጋር አራተኛዋ ታ የሆነችውን ኦኬ ወደ ግዕዟ ተማምጣት ነው። እዚህ ጋር ኩንታል ይሆናል። ኩንታል. Excellent. So there you have it, family. Thank you so much for joining me and I will see you next time. Bye for now.